የእግዚአብሔርን ምህረት በዚህ ፍጥረት ዓለም ላይ የት እንደሚያደርሳችሁ መናገር ፈልጋለሁ። ዛሬ በልባችሁ ማድረግ የምትፈልጉት ትልልቅ ነገር አለ እዚህ ውስጥ። ለአንድ አመት ሞክራችሁ አልሆነም። ሁለት አመት፣ ሶስት አመት፣ አራት አመት፣ አምስት አመት፣ ስድስት አመት፣ ሰባት አመት፣ እናንተ ታረጃላችሁ፣ ነገሩ ግን አይሆንም። ታረጀ ጊዜያችሁ ይሄዳል፣ አመታችሁ ይሄዳል፣ ዘመናችሁ ይሄዳል። ነገር ግን ያ መልካም ነገር ውስጣችሁ አሁንም ትኩስ ይሆናላችሁ። አይ ፕሮፌሳይ ትንቢት የምትሹትን ነገር ይፈጥራል። አሜን። ቃየን በአቤል ላይ ስላደረገው ክፉ ስራ እግዚአብሔር አምላክ ያገኘ ሁሉ ይገልሃል። አንተ ተቀበዝባዥ ነው የምትሆነው፣ ረፍት የለህም። ለዚህ ነው አንዳንድ ሰው የሰው ደም ያለበት ሰው አንድ ሀገር አይቀመጥም። ደም ያለበት ሰው ከተማ አይቀመጥም። በነገራችን የከርስ ነው እግዚአብሔር ካፉ የወጣው አንተ የሰው ደም አለባል። ስለዚህ በምድር ላይ ኮብ ላይ እና ተቀበዝባዥ ትሆናል። ያገኘ ሁሉ ደግሞ ይገላል። በነገራችን ላይ የሰው ደም ያፈሰሱ ሰው የገደሉ ሰዎች በሰው ነው የሚሞቱት። ለምንድን ነው ካላችሁ የእግዚአብሔር የተናገረው ቃል ያገኘ ሁሉ ምን ይልሃል? ይገላሃል። ቃየን በምድር ላይ ኮብ ላይ እና ተቀበዝባዥ አንድ ሀገር አይኖርማ። ተቀበዝባዥ ነው የምትሆነው። ሲሰማ ቃየል ግን መርሽ ቀየረ። የትኛውንም ያህል ክፉ ብትሆኑ ዛሬ መርሽ ከቀየራችሁ የእግዚአብሔር ምህረት ያገኛቸዋል። የቀየረው ማርሽ ምንድን ነው ብትሉ ኃጢአቴ ልሸከማት የማልችላት ናትና ብሎ በእግዚአብሔር ፊት ጮኸ ይላል፣ አለቀሰ ይላል። የገደለው ወንድሙን ነው። እግዚአብሔር በዛው አልተወውም። በነገራችን ላይ እግዚአብሔር ምህረት አደረገ። እንደውም ማንም እንዳይነካው በቃየል ላይ ምልክትን አደረገ ይላል። ምህረት የሚገባችሁ ያገኘውን ይገልሃል ካለው በኋላ በምድር ላይ ኮብ ላይ እና ተቀበዝባዥ ትሆናለህ ካለው በኋላ በቃየል ላይ እግዚአብሔር ምልክትን አደረገ ይላል። ማንም እንዳይነቀው which means ተሻረለት። ከተሻረለት በኋላ ምን ሆነ ስትሉ 17ኛውን ቁጥር ላንብብላችሁ። 17ኛው ቁጥር ላይ እንደዚህ ይላል፣ ቃየንም ሚስቱን አወቀ ጸነሰችም፣ ሄኖህንም ወለደች፣ ከተማም ሰራ፣ የከተማይቱንም ስም ሄኖህ ብሎ ጠራ ይላል። እግዚአብሔር ቃየንን በእርሱ ምህረት ካገኘው በኋላ ቃየን አልተቀበዘበዘም። ሚስቱን አወቃት ይላል፣ ከዛ ጸነሰች፣ ሄኖህ የሚባል አንድ ልጅ ወለደች። የሚገርመው ነገር ሄኖህ ሲወለድ ግን ቃየን ቤት ሰራ አይልም። በቃ ቃየን ቤት ሰራ አይልም፣ ከተማ ሰራ ይላል። አንዳንድ ሰው እኔ እኮ ማረባ፣ እኔ እኮ ኃጢአተኛ፣ እኔ እኮ በደለኛ፣ ለእኔ እንዲህ አይገባኝ፣ እንዴት ይሆናል ለምትሉ ሰዎች የምስራች የእግዚአብሔር ምህረት በሕይወታችሁ ላይ ትገለጣለች። የእግዚአብሔር ምህረት ያገኛችኋል። ከምህረቱ የተነሳ ታላላቅ ነገሮች በሕይወታችሁ ይሆናሉ። የእግዚአብሔር ምህረት ለቃየን እንኳን የራራ፣ ለነፍሰ ገዳዩ የራራ፣ እንዴት ላንተ አይራራ? እንዴት ላንቺ አይራራ? እንዴት ላንተ? በኢየሱስ ስም የልባችሁን መሻት የምታደርጉበት የእግዚአብሔር ምህረት በኢየሱስ ስም ይበዛላችኋል።